ሰላም ነው? ምን ነው ያዘጋጀ ነው? ማን ነው ያዘጋጀ ነው? እንዴ ነው ስራ እንዴ ነው? ከብቶች እንዴ ናቸው? ደና ነው እየዘራው ነው። ሰላም ነው? ቆንጆ ናቸው። ደና ከብቶች እንዴ ነው? ደና እየደለቡልህ ነው? ደና ናቸው። ስራ እንደምትሰራ ለማየት ነው የመጣሁኝ። አዎ ስራውንም መጥቼ እንዳየሁት ጥሩ ነገር እያየሁ ነው። እስኪ እንዴት ስራ ወደ ስራ እንደገባህ እና እንዴት አጀማመር ጀምሮ አንዳንድ ነገር ብትነግረኝ። እኔ ወደዚህ ስራ መግባት የጀመርኩኝ 2005 ነው። እኔ ተማሪ ነበርኩኝ። ምንም አቅም የለኝም፣ ማለትም የለኝም። ቦታውን ስድስት ካሬ ይሆናል። በቤተሰብ ድጋሚ የተሰጠ ካፒታል ደግሞ ዘመድ አለ ሰው ድጋፍ አደረጋለኝ። ከዛ በኋላ ይህንን ቤትም ሰራው። ይሄ ቤቱ ሰማሌዝ ሆነ፣ ውስጡ እንደምታዩልሽ የሆነ ማለት ነው። ያው ለበዓል ለፋሲካ ከብቶች ነብትች አሁን እንደገና እየገዛው ነው እንደምታዩ። እሺ እንግዲያውስ እስኪ አንተን የአንተን ስራ እንትን አይተው የአንተን ተሞክሮ አይተው የአካባቢው ህብረተሰብ ወደ አንተ ስራ ወደዚህ ስራ በራሳቸው ከአንተ ልምድ ቀስመው ወደ ስራ የገቡ ህብረተሰቦች አሉ ወይ በዚህ አካባቢ? እኔን ቀጥለው ብዙ ወጣቶችም ሆነ አርሶ አደሮች። አሁን አንድ ወጣት ከዚህ አካባቢ ስራ ይጀምራል። አሁን በግ አደልባል ከብቶችንም ያስገባል። አርሶ አደርም አጠቃላይ አሁን አርሶ አደር አንድም አርሶ አደር አሁን የቀሰም ሆነ ምን የሆነ ከብት ገበያ አውጥቶ መሸጥ ህብረተሰቡ ሁሉ አጠቃላይ አሁን ለምዷል ማለት ይቻላል። ሁሉ እንኳን ወጣቶች አርሶ አደሮች አሁን ከቤታቸው እያደለቡ ነው የሚገኙ። እሺ ወንድም አገኝ፣ እስኪ የመመገቢያ ገንዳውን እንዴት እንደሰራኸው እና ከባህላዊ ወይም በልማድ ከምንመገብበት ውጭ ላይ ከምንሰጣቸው አመጋገብ ምን ያህል የተሻለ እንደሆነ ወይም ደግሞ በምን እንደሚለያይ እስኪ ገለጻ ብታደርግልኝ። እንደምታየው ሁሉ ማለት ነው አርሶ አደሮች በተለምዶ ነው ዝም ብሎ በሜዳ በጥነው ነው ድርቆሽም ሆነ ገለባ የሚመግቡት። ግን ከዛ የተሻለ ግን አሁን ይሄ እኔ የሰራሁት አሁን በጣም የተሻለ የሚባለው ነገር ነው። ምክንያቱም እዛ ከሜዳው ቢበጠን አንደኛው በጣቸው ትላሉ፣ ሽንታቸው ሽናሉ፣ እግራቸው ይረግጣሉ። ስለዚህ የዛን ጊዜ እንደገና ላይመገቡት ይችላል፣ ተመልሰው አይመገቡትም። ያ የድርቆሽ ብክነት ነው የሚሆነው። ስለዚህ እኔ ይህን የሰራሁት
ማለት ከዚችኛዋ እስከዚች 1 ሜትር ከ20 ነው የምትሆነው። ምክንያቱም ከሰፋ ለኛ እኛን ቦታን ይዝብናል። በጣም ከተበበ ደግሞ ለመተኛቱም ሆነ ዞረው ለመውጣት በጣም ስለሚያስቸግር እቺ የግድ 1 ሜትር ከ20 ሴንቲሜትር ሆኖ መሰራት ያለበት። የግድ ወይ ማናስም ያለበትም ከዛ መውለጥ ያለበት። አሁን ከዚህኛው ከታችኛው እስከ ላይ ድረስ 50 ሴንቲሜትር ነው። ምክንያቱም በጣም ዝክ ቢል ከብቶች ዝክ ይልብናል። አሁን ሁለተኛው ደግሞ ኮስት የሆነ ቆሻሻ ማለት የወደደከ ነገር ቢኖር ቆሻሻ እንዳይገናኝ ስለ 50 ሴንቲሜትር ከፍ ያለው ለዛ ነው። እዚ ይሄ የገንደው ጥልቀቱ ከፍ ወደ ላይ ከፍተው 40 ሴንቲሜትር ነው። ምክንያቱም ከ40 ከፍ ቢል አንጋታቸውን ስለሚይዝ እንደልባቸው መመገብ አይችሉም። ከዛ ዝክ ቢል ደግሞ እዚ ላይ የተቀመጠው ምግባቸው ከመረስ ለሚወዳደቅ በልክ በ40 ሴንቲሜትር መሰረት ያለበት። ከዚህ በተጨማሪ ደግሞ የገንደው ስፋቱ 60 ሴንቲሜትር ነው። ከዛ ቢያነሳውን እኛ የፈለግነውን ያህል መኖ ላይዝልን ይችላል። ስለዚህ 60 በ60 ሴንቲሜትር የሰራ ነው። ሳይንሱም 60 ሴንቲሜትር የሚለው እና ይሄ 60 ሴንቲሜትር በዛ ልክ ነው። እኔ ሰርቼ አሁን የተሻለ የሚባለው አሁን ይሄ ነው። በዚህ ነው የሚሰራ። ይሄ የደረቅ መኖ መመገቢያ ነው። ከዚህ እንትን ደግሞ ለውሃ ለአጠላ እና ለወያ ምግቦች አለ። ይህ በእንጨት ከእንጨት የተሰራ ገንዳ አለ። ይኸው እንደምታዩት የተሰራ ይሄኛው ነው። እሺ እንግዲህ ያው እስኪ አሁን ስታስገባቸው ከብቶችን እንዴት ነው ከገበያ ላይ ስትገዛ እንዴት ነው የምትመርጣቸው? ምን ምን አይነት ከብቶችን ነው የምታስገባ? በዚሁ አያይዘ ደግሞ እነዚህኞች ያስገባቸው ከብቶች ምን ያህል ጊዜ ሆኗቸዋል ከገቡ የሚለውን ገለጻለ። እስኪ አሁን ከብቶችን ስንገዛ ከገበያ መንገዛቸው በደንብ ያረጁ መሆን የለበትም። ሌላ ደግሞ ገና ወይፈኖች ወይም ጊደሮች መሆን የለባቸው። ደግሞ አጥንታቸው ሰፋ ሰፋ ያለ በደንብ ያልከሱ መሆን ያለበት ሲገዙ። ምክንያቱም ገና ወይፋኖች ከሆኑ ለእድገትና ለውፍረት ስለሚያደርጉ የቀለብናቸው ምግባቸውን ለሁለት ስለሚጠቀሙ ወዲያውኑ ለእኛ ለገበያ አይደርሱልን። ከዛ በተጨማሪ ደግሞ ያረጁ ወይም ገና እንትን ያሉ ሲሆን ደግሞ በደንብ ቀረጁ በኋላ ለእኛ ወዲያውኑ ለመመለስ ጊዜ ይፈጃሉ። ስለዚህ እስከ 3 ወር ድረስ ለእኛ ቶሎ ብሎ አይወጡም። ያ ስለሆነ ገበያ ላይ መግዛት ያለበት ከብቶቹ በደንብ ወይፋን ያልሆኑ በደንብ ደግሞ ጊዜ ያልገፉ ቢሆኑ የተሻለ ይሆናል። አሁን እኔ የገዛኋቸው እነዚህ ከብቶች አሁን ገና እየገዛሁ ነው ያለሁኝ። አሁን እነዚህ 3 ሳምንታቸው ነው አሁን እነዚህ ከብቶች። ከዛ አልበሉኝ ግን ገና አሁን እየገዙ ስለሆነ እና እንደዛ አድርገን አሁን እኔ እየገዛሁ ያለሁ በዚህ መሰረት ነው። እሺ፣ ከዛ በተጨማሪ እስኪ ከዚሁ ከቤት ላይ ከምትመግባቸው ውጭ ላይ ሴሽ የከለልከው የልቅ ግጦሽ መሬት አለ ሆይ? ያን ከዚህ ከቤት ላይ ውሎ እንዳይውሉ የተወሰነ ሰዓት ወጥቶ መናፈስ ስላለባቸው እንዴት እንደምታናፍሳቸው እና ከዛ በተጨማሪ ደግሞ እዚሁ አካባቢ ላይ ያለው መኖ ምን ምን እንደምትጠቀም አያይዘህ ብትገልጽልኝ። ለድርቆሽም የተቀለለም አለ፣ ለልክ ግጦሽ ደግሞ እንትን ያላለ እና እሱ ጠዋት ወጣው ምዝንንበት ይኸው እንደምታዩት አለ። ሰስፓኒያም ይኸው እንደምታዩት፣ ዝሆን ሳርም አለ፣ ጉሳ ገለባ አለ። እዚህ አካባቢ የምናገኘው ያን የውሪያ ትሪትመንት የሚባል አለ። ያን ጉድጓድ ቆፍረን በፕላስቲክ አሽጋን ነው ያን ደግሞ በዩሪያ አክመን በተጨማሪ ምግብ እንቀልባቸዋለን ለከብቶች። እሺ ወንድማገኝ፣ አሁን በዚህ በማድለብ ስራ ላይ ተሰማርተህ ምን ያህል እንትን የኑሮ ደረጃም ወይ ሆነ ከነበረህ ካፒታል ምን ያህል ለውጥ አመጣህ? እስኪ ምን ያህል ጥቅም እንዳገኘበት በስራው ላይ ምን ያህል ጥቅም እንደሰጠህ የተወሰነ ገለጽ አድርግልኝ። አሁን እኔ ይህንን ስራ ከጀመርኩ በኋላ መጀመሪያ ስነሳ በጣም ትንሽ ገንዘብ ነው የተነሳኝ። የሆን አማራጭ ሄጄ ነው አትራፊ እንደሆነ ነው በዚህ ሙያ ነው የገባሁኝ። ምክንያቱም በጣም ስለ አትራፊ ስለሆነ በማለብ መጀመሪያ ስጀምር ወደ 20 ሺህ ብር አካባቢ ነው ነበር። ያም በዘመድ ነው፣ እኔ ምንም አልነበረ ከሙያ በስተቀር ማለት ነው። እና አሁን ቢያንስ ወደ 170-160 ሺህ ብር አካባቢ ያለኝ አሁን በአጠቃላይ ያለው እንትን ቢታሰብ ከዛም በላይ ኢኮኖሚ አለ። ከዚህም በተጨማሪ ደግሞ በክልል ደረጃ በዚህ ዓመት 2008 ማለት ነው ህዳር አካባቢ ባህር ዳር ላይ ሄደን የሜዳሊያ ሽልማትም ተሸልመናል። የሰብል ማጨጃ ማሽንም ተሸልመናል። እስካሁን ባይመጣም ሽልማቱን ሰርቲፊኬት ይዘን መጥተናል። እና በጣም አሪፍ ደረጃ ላይ ነው የሚገኘው። ከዚህ የተሻለ ስራ መስራት እፈልጋለሁ። ገና አልነቀውም፣ አልሰራውም፣ ገና እሰራለሁ ብዬ አስባለሁ። እሺ ወጣቱ እንድማገኝ፣ ያው እንግዲህ ከመጀመሪያው ጀምሮ መጥቼ ብዙ ጥሩ ጥሩ ነገሮችን በአይኔም ለማየት ችያለሁ። ጥሩ ለሌላው ደግሞ አስተማሪ የሆነ ልምድህንም አካፍለህናል እና እጅግ አድርጌ አመሰግናለሁ። በቀጣይም በተለያየ ጊዜ እየመጣሁኝ
ጎበኛለሁ። ሙያዊ ድጋፍ ለማድረግ ከጎነነን አይዞህ በርታ መልካም የሥራ